ሁሉ መቀለ ሰባ እንደርታ በሜዳው አዳማ ከተማን አስተናግዶ 2-1 በሆነ ውጤት አሸንፏል። የቡድኑ ኮከብ ተጫዋች አማኑኤል ገብረ ሚካኤል በፍጹም ቅጣት ምት መቀለን ቀዳሚ አድርጓል። አዳማ በአዲስ ህንፃ ግብ አቻ ቢሆንም በ88ኛው ደቂቃ ያሬድ ከበደ ባስቆጠራት ግብ መቀለ አሸናፊ ሆኗል። ጥሩ ጨዋታ ነበረ። በመጀመሪያው 45 አጥቅተን ለመጫወት ጥረት አድርገናል። በሁለተኛው አጋማሽ ተሳክቶልን አሸንፈን መውጣት ችለናል።